የመጨረሻው ዘመንን ፕሮግራም አብረን እንጀምራለን። እግዚአብሔር ስለሰጠን ድል ጌታን እናመሰግናለን። እግዚአብሔር ይመስገን። የገባችሁ ያላችሁ ወገኖች ፌስቡክ ላይ ያየሁኝ ነው። ሁላችሁም አንድ ላይ ሆነን በእግዚአብሔር ፊት እንግዲህ ይሄንን ድል እንጠቀምበታለን። ጌታ የሰጠንን ቴክኖሎጂ እግዚአብሔር የሰጠንን ሁኔታዎች እንጠቀምባቸዋለን። እግዚአብሔር አምላክ ደግሞ ይረዳናል። እንግዲህ ለሁላችንም ይሄ አይነቱ ለምምዱ አዲስ ነው የሚሆነው፣ ግን እግዚአብሔር ደግሞ ነገሮችን ያመቻችልናል። ጌታ ይመስገን። አጅር ጸሎት ከኔ ጋር አንጸልይና ፕሮግራማችንን የዛሬውን እንጀምራለን። የዘላለም አምላክ ቅዱስ ይሆንክ፣ ቸርነትህን በእኛ ላይ ገና ያልጨረስክ ፍቅርህና አባትነትህ ለዘላለም የሆነ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አርጌ አመሰግናለሁ። ጌታ ሆይ እረድተህን፣ ምህረትን አብዝተህልን፣ ቀኖችን ጨምረህልን፣ ዛሬም በህይወት አለን ደግሞ ቃልህን ልንማር ይህንን አዲስ ዝግጅት ይህን አዲስ ፕሮግራም በፊታችን ስላቀነባበርክ ስለረዳህን በእያንዳንዱ ነገር ምህረትህ ስለበዛልን አመሰግናለሁ። ጌታ ሆይ ክብር ሁሉ ላንተ ይሁን። ቀጥሎ ያለውን ጊዜ እንድትረከብ የሚሰሙትን እግዚአብሔር ሆይ ቃልህ እንደሚል ጸጋን እንድትሰጥ ለኔ ለምናገረው ምህረትና ጸጋ እንድታበዛ በኢየሱስ ስም ጸልያለሁ። ቀሪ ሰዓታችንን ተረከብ በጌታ በኢየሱስ ስም ጸልይን። አየሩን ይሄንን ቴክኖሎጂ ሲስተሙን ሁሉ ለታመኑ ጆች ላንተ አሳልፈን ሰጠን። ሁሉን እንደፈቀድክ እንደወደድክ ታድርግ በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። እንግዲህ ዛሬ ጀምሮ ለተከታታይ ሳምንታት በዚህ መስመር ላይ የምንነጋገርበት የመጨረሻው ዘመንና የዮሐንስን ራእይ በተመለከተ አንዳንድ ሐሳቦችን አብረን እናያለን። በዚህ አብረን በመንቆይባቸው ግዚያቶች ውስጥ እንደ ሪፈረንሳችን የምንጠቀምበት አቡ ቀለምሲስ የሚለውን እዚህ ፖስተሩ ላይ ያያያችሁትን መጽሐፍ ይሆናል። እሱን መጽሐፍ ምናልባት ኢንተረስትድ የሆናችሁ የምትፈልጉ ሰዎች እንደ ሪፈረንስ ብቻ ኢንካሬጅ አረጋችኋለሁ እንድታገኙት። ከዛ ውጪ ግን ቴክስታችን በጣም ሁላችሁም ሊኖራችሁ የሚያስፈልግ አንድ ቴክስት መጽሐፍ አለ። እሱን የግድ ማግኘት አለባችሁ ይሄንን ትምህርት እንድትማሩ። ቴክስት ቡካችሁ መጽሐፍ ቅዱስ ነው። ትምህርት ቤት ስትማሩ ትምህርት ቤት ያላችሁ አስተማሪ የሚፈትናችሁ በቴክስት ቡኩ ኮንቴክስት ነው እንጂ የግድ ሪፈረንሱን ማጣቀስ አይኖርባችሁም። ስለዚህ ቴክስት ቡካችሁን እንዳትጥሉት፣ ቴክስት ቡካችሁን ሁላችሁም እንድትይዙት አደራላለሁኝ። የምንከታተለውም የምንማረውም በቴክስት ቡካችን ነው፣ በመጽሐፍ ቅዱስ ነው የምንነጋገረው። እግዚአብሔር አምላክ ደግሞ ይረዳናል። አዲስ ሐሳብ ነው ለእናንተም ብቻ ሳይሆን ለኔም አዲስ ሐሳብ ነው። አሁን ደግሞ ጊዜውና ሰዓቱ ወቅቱ እንዲህ አይነት መጽሐፎችን እንድንመረምር ወገኖች ግድ ይላል። ሪሊ ግድ ይላል። በመጨረሻው ዘመን ላይ እንዳለን ይታወቃልና ከዛ የተነሳ እንደዚህ አይነት ሐሳቦችን ልንመረምር ልናያቸው ግድ ስለሚል እሱን እናደርጋለን። ወደሚቀጥለው ስላይድ ሄጄ ቀጥታ ሐሳቦቹን አንዳንድ መግቢያዎችን ለዛሬ ለመግቢያ የሚሆኑ ነገሮችን እንነጋገራለን። እግዚአብሔር ይመስገን። እንግዲህ መግቢያዎችን ዛሬ ላይ ስናያቸውና ስንነጋገር በመጀመሪያ ደረጃ ላይ እንድታዩት የምፈልገው ነገር ምንድን ነው? ይሄ የመጨረሻው ዘመን ማለት ራሱ ምን ማለት ነው? ምንድን ነው የመጨረሻው ዘመን ማለት? ይህንን ቃል ከመጀመሪያው ሴንቸሪ የነበሩት ሐዋርያቶች ጀምሮ እስከ ዛሬ ድረስ የምንጠቀምበት የምንለው ነገር ነው። እዚህ ጋ ሁለት ስዕሎች አሉና ለምሳሌ 8 ስላይስ ያለው ፒዛ ቢኖራችሁ ከዛ ውስጥ ሁሉም 7ቱ ተበልቶ አንዷ ብቻ ስትቀርብ ታዩት ይሄ የመጨረሻው ስላይስ ነው ትላላችሁ። ስለዚህ እዚህኛው ላይ መጨረሻ የሚለው የፒዛ ቆጣጠር ምንድነው? ካሉት ከብዙዎቹ የፒዛ ስላይሶች ውስጥ የመጨረሻዋ ስለሆነች የመጨረሻዋ ምንድነው የምትባለው ስላይስ ወይም ቁርጥ ትባላለች። በዚህ በሰዓት አቆጣጠር ስትሄዱ ብዙ ጊዜ የሚባል የ11ኛው ሰዓት አለ። 12 ሰዓት በቀን ውስጥ ቢኖር ከ12ቱ ሰዓት አንድ ብቻ ከቀረች የመጨረሻዋ ሰዓት ነች። ከዛም ቀጥሎ የሚሆነው ሰዓት 12ኛው ሰዓት ስለሆነ ከዚህ በኋላ አንድ ሰዓት ብቻ ነች የምትኖረው። እሱን ይባላል፣ እሱን ማድረግ ግድ ይላል። የመጨረሻው ዘመን ሲባል ምኑን ነው የመጨረሻ የሚያደርገው? ምንድነው የመጨረሻ ዘመን የመጨረሻ የሚሆንበት ምክንያት? እሱን ለመግቢያ ያህል እናያለን። እና በመጀመሪያ ደረጃ ይህንን ሐሳብ ስታዩት ይህንን ሐሳብ ስትመለከቱት
የመጨረሻ የሚለውን አንዳንድ ከቴክኖሎጂው ጋራ ትንሽ እየታገልኩኝ ነኝ። አንድ መስመር እስክንገባ ቴክኖሎጂው እስኪስተካከል ተታገሱኛላችሁ። ለዛሬ የመጀመሪያ ቀን ስለሆነ የተወሰኑ ግሊቾች ይኖሩታል። ተታገሳላችሁ ምናልባት መስመር ላይ ግር እንዳይላችሁ የተወሰነ መንገድ አገድ ስታዩ ኢኮስላለው እሱን ለማስተካከል የተሞከረ ስለሆነ ይሄ የመጨረሻው ዘመን የሚለውን ሐሳብ ይቅርታ እንደ ይሄ ድምጹን ኢኮን ቼክ ላርገው እዚህ ጋር የመጨረሻ ኦኬ። ስለዚህ በዚህ ነው የምጠቀመው። ኦኬ አሁን ገብቶኛል ምን ሆኖ እንደሆነ። ከኔ ጋር ነው ያለው ሌላ ኮምፒውተር ላይ ሌላ ኮምፒውተር ላይ የነበረ ድምጽ ነው ኢኮ እየገባ ያለው መሰለኝ። አሁን ያለ አይመስለኝም ኢኮ ይቀጥላልሁኝ። ምናልባት ፌስቡክ ላይ ስንነጋገር ስናይ ፌስቡክ ላይ የምትከታተሉ ወገኖች ያላችሁን አስተያየት በፌስቡክ ላይ ብትሰጡኝ በኋላ ላይ መጨረሻ ላይ ጥያቄዎችን ለመጠየቅ ጥያቄዎችን ለመመለስ ጊዜውን እናመቻቻለን። በሱ ሁኔታ ላይ ጊዜውን አሬንጅ እናደርጋለን። ሞር ፌስቡክ ላይ ባለው እንከታተላለን እንቀጥላለን። እዚ የመጨረሻው ዘመንን ስናይ እግዚአብሔር ይመስገን የመጨረሻውን ዘመን ስንነጋገር አሁን የመጨረሻውን ዘመን የመጨረሻ የሚያደርጋቸው ምንድናቸው ከምን አንጻር ነው የሚለውን ማወቅ ግድ ይላል። ልካውን እንደ ፒትሳው እንደ ሰዓቱ መጨረሻ ላይ ነው ስንል በምን አቆጣጠር ነው መጨረሻ ምን ሆኖ ነው ማለት ደቂቃዎች ወደ ሰዓት ተቀይረው ሰዓት ወደ ቀን ተቀይሮ ወደ ሳምንት ተቀይሮ ወርና አመታቶች እንደሚሆኑ እናውቃለን። ስለዚህ እዚህ ጋር አሁን የመጨረሻው ዘመን ስንል በጊዜ በዘመን አቆጣጠር ነው ወይ የመጨረሻው የሚሆነው ወይም ማለቴ ነው የመጨረሻው ዘመን ላይ ነው ያለነው ስንል በእኛ በመናቀው ይሄ የሰዎች በመንጠቀምበት ካሌንደር ነው ወይ የመጨረሻው ዘመንን የመጨረሻው የሚያሰኘው ምንድነው ሜጀርመንቱ የሚለውን በጣም ለይቶ ማወቅ አለብን ክሪቲካል ስለሆነ። ለምንድነው ከመጀመሪያው ክፍለ ዘመን ጀምሮ የነበሩት ሐዋርያቶች የመጨረሻው ዘመን ላይ ነን ብለዋል። እነ ጳውሎስ የመጨረሻው ዘመን ላይ ነን ብለዋል። ስተት የሆኑ ነገሮች እየመጡ ናቸው ብለው የተናገሩበት ሁኔታ ነው ያለውና ከዛ አንጻር ይሄ የመጨረሻውን ዘመን የመጨረሻው የሚያረጋው ምንድነው የሚለውን ነገር ማወቅ ይኖርብናል። በዚህ በሚቀጥለው ስላይድ ላይ ሰዎች በመጨረሻው ዘመን ስላሉ ስለመኖራቸው የሚያሳዩ መለኮታዊ የሆኑ ምልክቶችን እነሱን እናያለንና የተለያየ ነገር ሰዎች ለምንድን ነው የሚኖራቸው። አሁን ስለመጨረሻው ዘመን ስንነጋገር አሁን ክርስቲያኖች ናችሁ ከክርስትና አንጻር በጌታ ሆነው ሰዎች ለምንድን ነው ስለመጨረሻው ዘመን የተለያየ ሐሳብ የሚኖራቸው የሚለውን ስናነሳ እንደ መግቢያ ነው ምንደረደረው። ምናልባት ደጋግመን እነኚህን ሐሳቦች እናነሳቸዋለን። እነኚህን አምስት ነጥቦች በጣም ልብ እንድትሉ ፈልጋለሁ። ስለመጨረሻው ዘመን ስፔሻሊ የዮሐንስ ራእይን ዛሬ ትንሽ ነገር እንደ መግቢያ የማነሳቸው ነጥቦችም ጀምሮ ለምንድነው ሰዎች ልዩነት የሚኖራቸው በአንድ ቤተክርስቲያን ውስጥ ሆኖ በአንድ ቦታ ላይ ያገለገሉ ለምንድነው ስለመጨረሻው ዘመን ስለ ዮሐንስ ራእይ ልዩነት የሚሆናቸው የሚለውን ስታስቡ እነኚህን አምስት ነገሮች ብዙ ጊዜ በእነኚህ አምስት ነገሮች ላይ ሰዎች ያላቸው አቋም ስለመጨረሻው ዘመን ያላቸውን አቋም ዲተርሚን ያደርጋል። የዮሐንስ ራእይን የሚትፈቱበት የሚተረጉሙበትን መንገድ ዲተርሚን ያደርጋል። የመጀመሪያው ምንድነው ለምሳሌ ሰው ከዳነ በኋላ ደህንነቱን ሊያጣ ይችላል ወይ? Once saved forever saved የሚሉት ሐሳብና አይ ደህንነት የሚታጣ ነገር አይደለም ደህንነታችንን ለዘላለም የምናደርገው ሳይሆን የምንጠብቀው ነው። አንዴ እንድናለን ከዛ በኋላ ግን ያለውን የምንጠብቅ ነው። You need to keep it ደህንነታችን ደህንነት ሊታጣ የሚችል ነገር ነው የሚሉ ሁለቱ ሐሳቦች ማለት ነው። በነኚ ላይ ያለን አቋም ራእይ ላይ ሲመጣ አንዳንድ ነጥቦችን የሚፈቱበት አፈታት ይወስነዋል። ስለዚህ አንድ ሰው የሆነ ቦታ ላይ ራእይ ላይ እናንተ አንድ ነገር ነው ብላችሁ ተረጎማችሁትን እሱ ሌላ ነገር ነው ብሎ የሚተረጉምበት አተረጓጎሙ ከዚህ ቤዝ ከዚህ መነሻ የተነሳ ሊሆን ይችላል። ሁለተኛ ደረጃ ስለ እስራኤል ህዝብ መጨረሻ ፋንታ አሁን ያለው እስራኤል ጁዊሽ የምንለው አይሁዳውያኖች ምንድነው ድል ፋንታቸው መጨረሻቸው አሁንስ ያሉበት ስታተሳቸው ምንድነው? እናቃለን በብሉይ ኪዳን የተመረጡ ህዝቦች ናቸው። በአዲስ ኪዳንስ ምን አይነት ህዝቦች ናቸው? ስቲል ይሄ በእግዚአብሔር ዘንድ ያላቸው ምርጫና መመረጥ አሁንም ኪፕ እንደተደረገ ነው ወይስ ደግሞ ይሄ ምርጫና መመረጥ ከቤተክርስቲያን ዘመን ጀምሮ ለቤተክርስቲያን ተሰጥቷል? ብዙዎቹ ለቤተክርስቲያን ተሰጥቷል በሚለው በአጠቃላይ ጀነራሊ ይስማማሉ።
ግን አሁን በመጨረሻው ዘመን የነሱ ጣፋንታ ምንድነው የሚሆነው? ለአብርሃም፣ ለሙሴ፣ ለበተለይ ለዳዊት የገባለት የተስፋ ቃሎች አሉና እነኛ የተስፋ ቃሎች ይፈጸማሉ ወይ? አሁን ከተነገሩት ትንቢቶች ውስጥ ያልተፈጸሙ ስላሉ ቃል በቃል የሚፈጸሙ አሉ ወይስ ደግሞ ከዚህ በኋላ እድል ፋንታ የላቸውም የሚለውን ዲተርሚን በጣም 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 ይወስነዋል። አንድ ሰው በተለይ ራእይ ላይ ያሉት የእስራኤል ነገዶች ሲቆጠሩ ታያላችሁ። አንዲት ሴት ርጉዝ ሆና ከዛ በኋላ ደግሞ ልጅ ልትወልድ ስትል እንደገና ዘንዶ ሊበላት ሲል ይሄንን ነገሮች ታያላችሁ። የተለያዩ አይነት ከእስራኤል ጋር የተገናኙ ጽዮንን ሲጠቅሳት ታያላችሁ። እነኚህን ሐሳቦች ሰዎች አይ ይሄ እስራኤል ማለት አይደለም ቤተክርስቲያን ነው፣ ይሄ ቤተክርስቲያን ማለት አይደለም፣ እንደዚህና እንደዛ ነው የሚሉት እስራኤል ላይ ያላቸው አቋም ነው። በሶስተኛ ደረጃ ስለ ታላቁ መከራ፣ ስለ ንጥቀትና ከክርስቶስ ጋር ስለመኖር ያለን አመለካከት ይወስነዋል። ይሄ ምን ማለት ነው? ታላቁ መከራ የሚባል አለ ወይ? አንዳንድ ኢቫንጀሊካል የሆኑ ግሩፖች የለም የሚባል ነገር የለም። ከጌታን ኢየሱስ ክርስቶስ ሞቶ ከተነሳበት ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ አሁን ያለንበት በሙሉ የመከራ ነው እንጂ ስፔሲፊካሊ ታላቅ መከራ የሚባል የለም ብለው የሚያስቧሉ። አይ የሆነ ዩኒክ የሆነ በጣም ወሳኝ የሆነ የታላቅ መከራ ጊዜ አለ ብለው የሚያስቧሉ። ይሄንን መወሰናችሁ ራእይ ውስጥ ስለ መጨረሻው ዘመን ያሉ ነገሮችን ለመፍታት አንዱ ቁልፍ ነው የሚሆነው። ንጥቀታል እንነጠቃለን ወይ ከጌታ ጋር እንነጠቃለን ሲባል ሪሊ እኔ የማይበሰብሰውን አካል ለብሼ ተንሳይ አካል ለብሼ ንጥቅ ብዬ እንነጠቃለሁኝ ወይንስ ደግሞ ይሄ ነገር ምሳሌያዊ አነጋገር ነው? የሺህ ዓመት የሚባል መንግስት አለ ወይ? ብዙ ጊዜ ሲነገር ሲባል በእኛ በተለይ በእኛ ኮሚኒቲ ተሰማላችሁ ማለት በክርስቲያንም በቤተ ክርስቲያንም ወንጌላዊ አብያተ ክርስቲያናቶችም አገር ቤትም እዚህም እና የሺህ ዓመት የሚባለው ነገር መንግስት አለ ወይ ነው ወይስ ይሄ ነገር ምሳሌ ነው? ከጌታ ጋር ለሺህ ዓመት እንኖራለን ማለት ምን ማለት ነው? ይሄንን ሰዎች የፈቱበት አፈታት ራእይ ውስጥ ያሉ አንዳንድ ሐሳቦችን ምክንያቱም ሐሳቡ መገናኘት ስላለበት ኮንሴፕቱን ማገናኘት ስላለባቸው ይሄንን አቋማቸውን ይዘው ስለሆነ ራእይ ውስጥ የሚገቡት ይሄንን አቋማቸውን የሚያበላሽባቸውን ነገር በእነሱ አቋም የግድ መተካት ግድ ይላል። እንደገና አሁን ዓለማትን ወይም ደግሞ በዓለም ላይ የሚሆኑ ነገሮችን እነ ኮሮናን ይዛችሁ ሌሎችን ነገሮችን የተለያዩ ኢንሲደንቶች ሲፈጠሩ እነሱን እየተቆጣጠረ ያለ ማን ነው? በእነኚህ ሂደቶች ላይ እግዚአብሔር ነው ዓለማትን የሚቆጣጠር? ስቲል እግዚአብሔር እኛን ፈጥሮ ለሆነ ነገር ጥሎን እንካላችሁ ብሎን ሩቅ ሆኖ የሚያይ አምላክ ነው ወይንስ ደግሞ ዓለማትን እየተቆጣጠረ ያለ አምላክ ነው እግዚአብሔር? ሰዎች በእነኚህ አምስት መሰረታዊ የሆኑ ነጥቦች ላይ አቋም የሚይዙት ራእይን እያጠኑ አይደለም። ራእይን ላጥናና እስቲ ያቺ ሴትየው ማን ነች? ራእይን ላጥናና እነኛ 144,000 ማን ናቸው? ራእይን ላጥናና እስቲ እዚህ ጋር የሚፈታው ምንድነው? ይሄኛው ምንድነው የሚለውን ሐሳብ ለማጥናት ከፈለጋችሁ አትችሉትም፣ ኮንፊውዝድ ነው የምትሆኑት። ምን ማለት ነው? አንድ ዋና የማይችል ሰው ዋና የሚለማመድ ሰው ውሃ ውስጥ ገብቶ አይደለም የመዋኛ ፊኛውን ወይም የሚያደርገው ላይፍ ሴቨር ጃኬቱን የሚለብሰው፣ ለብሶ ነው ውሃ ውስጥ የሚገባው። አለበለዚያ ውሃ ውስጥ ገብቼ ይሄ ነገር እንዴት እንደሚሰራ ቼክ አረጋዋለሁ ፈትሸዋለሁ ቢል ይሰምጣል። ልክ እንደዛ ነን እኛ። አቋማችንን አስተካክለን እዛ ውስጥ ስዊም ለማድረግ ራእይ ውስጥ ለመንሳፈፍ ምንም ነገር ቢባል አቋም አለኝ እኔ ይሄን ነው የማምነው የምለውን እምነታችሁን ይዛችሁ ነው እንጂ ራእይ ውስጥ የምትገቡት። ራእይ ውስጥ ገብታችሁ እምነታችሁን አትመሰርቱም። የብዙ ቅዱሳኖች አንዱና ዋናው ችግር ይሄ ነው። ራእይ ውስጥ አንዳንድ የምናቃቸው ግራ የሚያጋቡን ሐሳቦች አሉ። ስለዚህ ራእይን እናጥናውና ከራእይ ውስጥ እነኚህን ሐሳቦች እናግኝ ትላላችሁ አታገኙትም። አንዱ እንደዚህ ይላችኋል፣ ሌላው እንደዚህ ይላችኋል። ምናልባት ኮሜንተሪዎችን ታገላብጣላችሁ፣ አስተማሪዎችን ታማክራላችሁ። አንደኛው ሌላ ያስተምራችኋል፣ ሌላኛው ሌላ ያስተምራችኋል። ከዚህ የተነሳ ራእይ ውስጥ ያለ ሐሳብን ስለ መጨረሻው ዘመን የሚደረጉ ነገሮችን ለማጥናት ከፈለጋችሁ በእኔ እይታ እነኝን አምስት መሰረታዊ የሆኑ ነገሮች ላይ አቋም ሊኖራችሁ ግድ ይላል። መጽሐፍ ቅዱስን ስታጠኑ፣ ደህንነት ስትማሩ፣ የተለያዩ መንፈሳዊ ነገሮችን እንቅስቃሴዎችን ስታደርጉ በእነኚህ አምስት ነገሮች ላይ ምንድነው አቋማችሁ? የምትከተሉበት ቤተ ክርስቲያን አቋሟ ምንድነው? ፓስተሮቻችሁ፣ መሪዎቻችሁ አቋማቸው ምንድነው? ሰው ከዳነ በኋላ ከዛ በኋላ አይጠፋም ወይ? ወይስ ደግሞ አይ መደህንነት መጠበቅ አለብን? እስራኤሎች ምንድነው ፋንታቸው? ታላቅ መከራ የሚባል ነገር አለ ወይ?
ንጥቀት አለ ወይ? ሊትራል እንነጠቃለን ወይ? ጌታ ኢየሱስ ክርስቶስ እንነጠቃለን፣ ከጌታ ጋር እንሆናለን፣ እንሸለማለን። እነኚህን ሐሳቦች ሐዋርያው ጽፏል። ሪሊ እንሸለማለን ማለት እንሸለማለን ማለት ነው ወይስ የሆነ ምሳሌያዊ አነጋገር ነው? እንሸለማለን እውነት ነው፣ ግን ያ ማለት ሊትራል የሆነ ሽልማት ነው ወይስ ምን ማለት ነው ያ ሽልማት? ሺህ ዓመት የሚባል መንግስት አለ ወይ? የሆነ የምንጠብቀው ሺህ ዓመት የሚባል መንግስት አለ ወይ? በመጨረሻ ደግሞ አሁን ዓለማት ላይ እግዚአብሔር እየተቆጣጠረ ነው ወይስ ደግሞ እኛ ነን የምናዘው? የሰው ልጅ ምድርን እንዲገዛ እንዲያስተዳድር ተሰጥቶታል። ስለዚህ እግዚአብሔር እኛ ካልፈቀድንለት ምንም እስከማያረግበት ድረስ እንደዛ ሌቭል ድረስ ነው ወይ እየተንቀሳቀሰ ያለው የሚሉትን እነኛ ሐሳቦች ላይ ያላችሁ አቋም በጣም በጣም ይወስናል። ከዚህ ጋር ተጨማሪ በሚቀጥለው ስላይድ ላይ እዚህ ጋር እንደምታዩት ትልቁ ፈተና ትልቁ ለኛ ያለን ፈተና ምንድነው? የሚቀጥለውን ስላይድ ልክፈትላችሁ ፌስቡክ ላይ። ትልቁ ፈተናችን ይህች ዓለም ትጠፋለች ወይ ዘላለማዊ ናት? አሁንም የቅድሞቹ እንደ አሴ ዶክትሪን እንደ ክርስትና ይዛችኋቸው የምትገቡ መሰረታዊ ወሳኝ የሆኑ ሐሳቦች ናቸው። እነኚህ ደግሞ እንደ አቋም የምትይዟቸው ኢንኬዝ በትቀይሩ በጨራታው ማትገደዱት አይነት ማለት ነው። ግን የራሳችሁ ብላችሁ በቃ ተወራርዳችሁ የምትገቡባቸው አይነት ሐሳቦች ናቸው እነኛዎቹ ሐሳቦች። እቻለም ትጠፋለች ወይ ዘላለማዊ ናት? ጌታ ኢየሱስ ክርስቶስ ይመጣል። አሁን ብዙዎቻችን እናቀው የሆነ ቀን ላይ አዲስ ሰማይና አዲስ ምድርን እንቀበላለን መጽሐፍ ቅዱስ እንደሚል። ይሄ ማለት አዲስ ሰማይና አዲስ ምድር ሊትራሊ ይሄ ጠፍቶ ነው የምንቀበለው ወይንስ ደግሞ እቺኑ ምድር ነው የሚያድሳት? መጽሐፍ ቅዱስ ምን ይላል? እናንተ ምንድን ነው የምታምኑት? ምናልባት እነኛዎቹ ትልቁ ፈተና ያልኳችሁ እነኛን አነጋጋሪዎች ሞር ራእይ ላይ ሞር የመጨረሻው ዘመን ላይ የቅድሞቹ ስላይድ ላይ ያሉትን አቋም ይዛችሁ ውሃ ውስጥ ከገባችሁ በኋላ የላላ ቀበቶ እንደማጥበቅ ላይፍ ቬስቱ ዚፑ ቢበላሽ ወይም ቢፈታ እያስተካከሉ ልክ እንደመሄድ ኮንሲደር አድርጓቸው እነኛ በመጨረሻው ዘመን አሁን መጨረሻ ላይ የዚህ ዓለም ነገር ሲያበቃ የቤተ ክርስቲያን እጣ ፋንታ ምንድን ነው የሚሆነው? ቤተ ክርስቲያን ማለት እኛ ነን። የቅዱሳኖች እጣ ፋንታ ምንድን ነው የሚሆነው? ንጥቀት የሚባል ነገር አለ ወይ? ጳውሎስ በተሰሎንቄ ላይ ንጥቀት አለ ሲል ምን ማለቱ ነው? አሁን በምድር ላይ ያለችው ቤተ ክርስቲያንስ የእስራኤልስ መጨረሻ ዘመኗ እንዴት ነው የሚሆነው? መጨረሻ ሚኒት ላይ እንዴት ነው የምትሆነው? ሺህ ዓመት የሚባል ነገር አለ ወይ? ይሄኛው ምሳሌ ነው። የቅዱሳን ሽልማት ይሄ ሽልማት የምንለው ነገር ምሳሌ ነው ወይ የሚሉትን እነኚህ ከቅድም ካልኳችሁ ጋር አገናኝታችሁ እንደ ፈተና ስለሚሆኑ የግድ አዎ አይደለም ወይ አላቅም የሚለውን ካላወቅን አቋሞቻችንን መያዝና ማስተካከል ይኖርብናል። እሱን እናደርጋለን በሚቀጥለው ስላይድ ላይ። እዚህ ጋር የምናየው አሁን የተወሰነ ነገር ለዛሬ እንደ መግቢያ የማሳያችሁ ከራእይ መጽሐፍ ላይና አንዳንድ ኢንትሮዳክሽን የሆኑ እንደ መግቢያ የሆኑ ሐሳቦችን ነው። የራእይ መጽሐፍ አንዳንዶች 7 ቁጥር ጥሩ ቁጥር ነው፣ የእግዚአብሔር ቁጥር ነው፣ የተቀደሰ ቁጥር ነው ምናልባት ሲባል ሰምታችኋል። ነሰሰርሊ 7 ቁጥር የእግዚአብሔር ቁጥር አይደለም። 7 ቁጥር የተቀደሰ ቁጥር አይደለም። በራእይ መጽሐፍ ውስጥ የሚመጡ መቅሰፍቶች በሙሉ 7777 ሆኖ ነው ምድርን የሚያጠፋት። በ7 ተከፋፍለው ነው። 7 ቁጥር የእግዚአብሔር ቁጥር ነው ሰዎች ያሉበት which is ትክክል ነው። በትክክለኛው ሲተረጎም ምንድነው? 7 ቁጥር ፍጹምነትን ማለት ሁሉ ኮምፕሊትነስን ፐርፌክትነስን ይሄንን የሚያሳይ ነገር ነው። አንድ ነገር ተጠናቆ መሰራቱን ጥሩም ነገር ሊሆን ይችላል መጥፎም ነገር ሊሆን ይችላል። አንድ ነገር ተጠናቆ መስተካከሉን እሱን ነው የሚያሳየው 7 ቁጥር። አንድ ነገር ተጠናቆ ሁሉ ነገር ኮምፕሊት ሆኖ ፐርፌክት ሆኖ ማለቁን ነው እሱን ነው የሚያሳየው 7 ቁጥር። ስለዚህ በመጽሐፍ ቅዱስ ውስጥ ምንድነው 7 አብያተ ክርስቲያናቶችን ታያላችሁ። ወደፊት የምናየው ምንድነው ራእይን በተለይ ስናጠና የመጀመሪያው መግቢያ ላይ በዛን ዘመን በራእይ በተጻፈበት ዘመን የነበሩት አብያተ ክርስቲያናቶች 7 ብቻ አይደሉም። ለምን ለነኚህ ለ7ቱ ብቻ ተጻፈላቸው ታዲያ? 7 ብቻ ካልሆኑ ሌሎችም ካሉ ለምን ተጻፈላቸው? አንደኛ። ሁለተኛ ይሄ መልእክት የተጻፈው መልእክት ለነኚህ ሰዎች ደርሷቸዋል ወይ ለሌሎቹ ቅዱሳኖች ነው ወይስ እዚህ ጋር ለተጻፉት ለ7ቱ አብያተ ክርስቲያናቶች ብቻ ነው የተሰጠው? እሱን መመለስ ይኖርብናል።
ሰባት ማህተሞችን ታያላችሁ፣ ሰባት ምልክቶችን ታያላችሁ፣ ሰባት ጽዋዎችን ታያላችሁ፣ ሰባት የመጨረሻ ነገሮችን ታያላችሁ። እነኚህን ነገሮች በተከታታይ በዚህ ራይ መጽሐፉ ስናያቸዋለን። ከሁሉም ቁጥር ይልቅ የሚተጻፈ ዋና ቁጥር 7 ስለሆነ የ7ን ቁጥር ሐሳብ በተከታታይ እንመለከተዋለን። እንግዲህ ራእይ መጽሐፍ በተለይ የመጨረሻው ላይ ያለ ይሄ በመጽሐፍ ቅዱሳችን የተጻፈው የራእይ መጽሐፍ እነኚህን 7 የሆኑ ሐሳቦችን ይዞ ነው የተጻፈው። በዚህ አወቃቀር ነው የምንመለከተው። ስንገባበትም ስናጠናው በእነኛ አወቃቀሮች ነው የምናጠናው የምናየው የተወሰነው። የራእይን መጽሐፍ ከኔ ጋራ የስለመጨረሻው ዘመን አጠቃላይና የራእይን መጽሐፍ እንደ ዳሰሳ እንደ ሰርቬይ ነው እንጂ ዲቴል አናጠናው። ኮሜንተሪ ያያየን እዚህ ጋር የሚለው ግዕዝና ግሪኩ ይያልና አናጠናው። ስለዚህ የተወሰኑ ሐሳቦችን ግን ለማጥናት ስለመጨረሻው ዘመን ሐሳብ ለመያዝ ይሄንን ነገር ማየቱ በቂ ይሆናል። እሱን እናደርጋለን። እግዚአብሔር ይመስገን። ጠልቄ ከመግባቴ በፊት ምናልባት ምንድነው ግን የምትፈልገው? አሁን አንተ እዚህ ጋር ቁጭ ብለህ ያስተማርከን ምን ለማድረግ ነው የምትፈልግ? ምንድነው ዋናው አላማህ ብላችሁ ብትጠይቁ ይሄ ነው አላማዬ። አላማዬ እናንተ የራእይን እንድታጠኑት ማደፋፈርና ጥያቄ መፍጠር ነው። ሞር ምናልባት እንደውም ይሄ ነገር እንደዚህ ይሆንን ሰማሁኝ ብላችሁ ደፍራችሁ እንድትገቡበት ማድረግ ነው እንጂ በዚህ በመናደርገው ጥናትና ሁኔታ ውስጥ ሁሉን ነገር ነግሬ ለመጨረስ አይደለም። አንዳንዱ ነገር ነግረን የምናቀውም አይደለም። ሪሊ አላቀውም፣ የእውነት አላቀውም። ለምን ብትሉ ጳውሎስ ሲናገር አሁን የምንነጋገረው ነገር አይን ያላየው ጆሮ ያልሰማው በስልብ ያልታሰበ ነገር ነው። ሴልፎን አይቶ ለማያቅ ምናልባት አሁን ሴልፎን ከመፈጠሩ በፊት ብዬ ልንገራችሁ፣ አገር ቤት ስትሄዱ እዚህ ሀገር ልሴ አሜሪካ ወይ የሆነ ኢሮፓ ሀገር ላይ ምዕራብ ሀገር ሴልፎን አያችሁና እናንተ አያችሁና አገር ቤት ቫኬሽን ሄዳችሁ ዘመድ ልትጠይቁ እዛ ሄዳችሁ አገር ቤት ሄዳችሁ ሴልፎን የሚባል ነገር አለ ብላችሁ ምን አይነት ነው ስልክ ማናገር ትችላላችሁ ቢባል እንዴት ነው የምታስረዱት? ስልክ አይቶ ለማያውቅ ሰው እንደዚህ አይነት ስልክን አይቶ የማያውቅ ሰው ምናልባት በገመድ ብቻ የግድ ገመድ ተገናኝቶ ስልክ እንጂ የሚሰራው ከዛ ውጪ ሊሰራ አይችልም ብሎ ያንን ብቻ ያህል እውቀት ላለው ሰው እንዴት አድርጋችሁ ነው የምታስረዱት? 4 ማዕዘን የሆነ ጠፍጣፋ የሆነ ምን ጡጡት ያለው በምንድን ነው የምታስረዱት? የምታስረዱት ምሳሌ የምትሰጡት ሰውየውና እናንተ ልትግባቡ በምትችሉበት ኮመን የሆኑ ነገሮችን ነው የምትጠቀሙት። ምናልባት ልታስረዱ ብትሞክሩ እንኳን ውስጡ ያለውን ኤሌክትሮኒክስ በተለይ የውጭውን ቀፎውን ስዕል ስራችሁ ብታሳዩ እንኳን የውስጡን ምንነት እንዴት እንደሚሰራ ውስጡ ያለውን የተወሳሰበ ነገር ልታስረዱት አትችሉም። የራእይ መጽሐፍ እንደዛ ነው። ያልታየ ነገር ያልተሰማ ነገር ያልተዳሰሰ ያልታሰበ ነገር ነው የምናጠናው። ከዚህ የተነሳ ራእይን ሙሉን ስተዲ ማድረግ by its very nature አትችሉም። መዳሰስ ካልሆነ ወይ አንዳንድ ሐሳቦችን ይዛችሁ ለራሳችን የምናየው ካልሆነ ሙሉ ልክ ሌሎችን ኤፌሶንን ቆላሲያስን እንደምናጠናቸው ራእይን ሙሉን ተወጣችሁት ልታጠኑትና ይሄ እንደዚህ ነው እርግጠኛ ነኝ አሁን ገባኝ ብላችሁ ልታቆታ አትችሉም። አንዳንድ ነገሮችን ሊሆን ይችላል ብላችሁ ልታልፉ ግድ ይላል። በሁለተኛ ደረጃ የራእይ መጽሐፍ ላይ የተጻፈበት አጻጻፉ ራሱ የተጻፈበት ስታይሉ ብዙ ምሳሌዎችን ሲምቦሎችን የያዘ መጽሐፍ ነው። ከዛ የተነሳ እነኚህን ምሳሌዎች እያንዳንዱን ቃል በቃል አሁን ባለንበት በዘመኑ በቴክኖሎጂው ብቻ ነሰሰርሊ እንደዚህ ናቸው ብላችሁ ልትተረጉሙና ልትፈቱት ልትጨርሱት አትችሉ። ለምሳሌ ከ10 15 20 አመት ማክሲመም አካባቢ ድረስ ራይ መጽሐፍ ላይ ይሁን 10 ቀንድ ያለው አለና አሰተኛው ክርስቶስ ከዛ ይመጣል የሚባል ሐሳብ አለ። ስለዚህ ከኢሮፕ ነው የሚመጣው አሰተኛው ክርስቶስ። አሁን ኢሮፕ ዩኒየኖች ደግሞ 10 ሆነዋል። ስለዚህ ከነሱ መሃል ሊወጣ ነው ተብሎ ሁሉም አድፍጦ ይጠብቀበት ዘመን ነበር። ኢሮፕ ዩኒየኖች 10 በለጡ፣ 12 ሆኑ፣ 16 ሆኑ፣ ቁጥራቸው ጨመረ፣ ሁሉም ተስፋ ቆርጦ ተው። ልክ እንደዚህ በጊዜና በሰዓቱ ያሉ ነገሮች ላይ እርግጠኛ ነን ከዚህና ይሄ ብቻ ነው ከዚህ ውጪ ወይም ሞት ብላችሁ የምትተውት ነገር አይደለም። የራእይ መጽሐፍ ላይ ያሉ ሐሳቦች የራእይ መጽሐፍ ላይ ያሉ ነገሮች እንደ ሁኔታው እንደ ጊዜው የሚቀያየሩ ማለት ሐሳቡ አይደለም የሚቀያየረው make no mistake የተነገረው ነገር አይደለም። የገባኝ ችሎታዬ አንደርስታንድ ያረኩበት ነገሬ ነገሩን የተረዳሁበት መረዳት አሁን ያለውን ቴክኖሎጂ አሁን ያለውበትን ዘመን ሳይ አሃ ይሄ ማለት ለካ እንደዚህ ማለት ነው ብዬ እንደገና እንዳስበው ያደርገኛል።
ሌላ ምሳሌ በሰጣችሁ ለምሳሌ ብዙዎች ክርስቲያኖች ያዩት የ አንድ ሙቪ አለ left behind የሚል በleft behind ሙቪ ላይ የክርስቲያን ሙቪ ነው ስለነጥቀት ነው የሚናገረው አንዳንድ ነገር ሙቪ ነው it's movie ስለዚህ መጽሐፍ ቅዱስን ሙሉን መተርጎም አለበት ብላችሁ አትታገሉም ሐሳቡ ግን ከዚህ ራይ መጽሐፍ ላይ ተወሰዱ ብዙ ሐሳቦችን ይይዛል ስለዚህ በዛ left behind ሙቪ ላይ የክርስቶስ ወገንተኛ የሆነው የአሜሪካኑ ፕሬዝዳንት ነው የክርስቶስ ሽርክ ያለችው አሜሪካንስ ሌሎቹ አንቲ ሆነውን አንታይ አሜሪካ ወይም አንታይ ክራይስት ሆነውን የሚሰሩት ከሐሰተኛው ክርስቶስ ጋር ሆነው በዛ ሙቪ ላይ ሙቪው ነው የነገርኳችሁ ያለሁት በዚህኛው ዘመን ላይ ደግሞ ስታዩት አሁን ያለው ላይ ስታዩት ሪሊ ሪሊ አሜሪካ የክርስቶስ ወዳጅ ነች ወይ አይደለችምም ነችምም አላልኩኝም እናንተ እሱን ወሰዱት ግን እንደዛ ብለን መወሰን እንችላለን ወይ አሁንም ድረስ ኮሜንተሪዎችን ስታዩ አንዳንድ ማብራሪያዎችን ስታዩ የተጻፉ ጽሑፎችን ስታዩ እንድትጠነቀቁ የምፈልገው ምንድነው ብዙዎቹ ኮሜንተሪዎች የተጻፉት በአሜሪካዊ ቴዎሎጂያንስ ነው ወይም እዚህ ሀገር ግራውንድ ባደረጉ ቴዎሎጂያንስ ነው የእንግሊዘኛ እኛ ምንረዳቸው አትሊስት እንግሊዘኛዎቹ የተጻፉት አብዛኞቹ ቴዎሎጂያንስ ሲጽፉ ለሀገራቸው ባያስድ ይሆኑ ያዳሉ ይመስለኛል የተወሰነ ነገር አንደኛ ሁለተኛ ደረጃ እነሱ በጻፉበት ዘመን የዛሬ 50 60 70 80 100 ዓመት አሜሪካ በወንጌል የተቀጣጠለችበት ጊዜ ነበር ዓለምን በወንጌል ለማድረግ ኢቫንጀሊዝምን በዓለም ሁሉ ለማሰራጨት ትልቅ ዋጋ እየከፈለች ያለች ሀገር ነበረች እዛ ዘመን ላይ ቆማችሁ ሙቪ ስሩ ብትባሉ እናንተም ከዛ የተሻለ ሙቪ ልትሰሩ አትችሉ ምክንያቱም ፕራክቲካሊ አሜሪካ እያደረገች ያለችው የክርስቶስ ወዳጅ ሆና ሌላውን አገር ሌላውን ዓለም በሙሉ በቋንቋ ሀገር ምናምን ገጠር ሳይወስናቸው እየሄዱ ያሉበት ዘመን ስለነበረ በራእይ መጽሐፍ ውስጥ ያለው አሁን በተረዳንበትና ባወቅነው ዘመን ብቻ የምትተረጉሙታል አንዳንዱን ለሂደት የምትተውታል ሁለት ምሳሌዎች ልንገራችሁ የመጀመሪያው ምሳሌ ለምሳሌ 666 ማለት ሊትራሊ ግንባር ላይ ስለሚል ግንባር ላይ የሚጻፍ 666 ነው ተብሎ ተመረናል ቆይቶ ደግሞ አይ አይደለም ይሄ ነገር ቁጥር ላይሆን ይችላል በግዚያው የነበሩ ሰዎች ንቅሳትንና ማህተም መደረግ ከዛ የተለየ ስለማያውቁ ሌላ ምን ሊሆን ይችላል ተብሎ በግዚያው የነበረው ሰው ሲያስቡት የመጣላቸው እሱ ነው ስለ ቴክኖሎጂ ስንነጋገር አሁን ያለውን ቴክኖሎጂ እንኳንስ በመንፈሳዊ ዓለምና በሴኩላር ዓለምም ያሉት እዚህ ጋር እንደርሳለን ተብሎ ያልታሰበ ፍጥነት ላይ ነው ያለነው ከመቼው ከ3G 4G አሁን 5G እንደገባ ቴክኖሎጂውን እዩት ከመቼው ከትልቅ የሆነ ከማክሮ ኢኮኖሚውስ ወደ ማይክሮ ነገሮች ውስጥ ማይክሮ ቺፕስ ማይክሮ ምናምን ማይክሮ ኮምፒውተር ማይክሮሶፍት እንደገና ከማይክሮ ተነስተን ወደ ናኖ ገባን ከናኖ ደግሞ አሁን ወደ አቶሚክ የተገባበት ጊዜ ነው ድሮስን ሲያስተምሩን 3 ዳይመንሽን እናቅ ነበር የሆነ XYZ የሚባል አራተኛ ዳይመንሽን አለ የተባለበት ድሮስ ያስተምሩን 3 አይነት ስቴቶች solid liquid gas ነበር አሁን አይደለም አራተኛ solid liquid gas እና plasma የሚባል አለ እየተባልን ድሮ የምናቀውን ሳይንስ ሳይቀር እንደገና ሪቫይዝ የሚደረግበት ቴክኖሎጂ ላይ ደርሰናል እነኚህ ሁኔታዎች የራእይ ውስጥ የተጻፉ አይን ያላየው ጆሮ ያልሰማው በሰሉብ ያልታሰበውን የምንተረጉምበትን አተረጓገም ማተር ያደርጋል ስለዚህ የምንተረጉመውና የምንፈታው አሁን ባለው በተረዳነው መንፈስ ቅዱስ በረዳንና ባሳወቀን መጠን ነው መንፈስ ቅዱስ ስናገር አንዳንዶቻችሁ መንፈስ ቅዱስ አይገልጥም ወይ ልትሉኝ ትችላላችሁ አብሶሉትሊ መንፈስ ቅዱስ ይገልጣል ግን መጽሐፍ ቅዱስ ላይ አይታችሁ ከሆነ ጌታ ኢየሱስ ክርስቶስ ሐዋርያቱን ደቀመዛሙርቱን እያስተማራቸው እየነገራቸው ምን አላቸው ይውላችሁ አሁን እኔ ብሄድ ይሻላል እኔ ከሄድኩኝ በኋላ አጽናኙን ልክላችኋለሁ እሱ ደግሞ ሁሉን ይነግራችኋል አሁን እኔ ልብነግራችሁ ልትሸከሙት አትችሉ ጌታ ሄደ አጽናኙ መጣ ከዛ በኋላ መንገር ጀመረ አጽናኙ መንፈስ ቅዱስ ሊገልጥላቸው ጀመረ ቃሉ ከዛ እነ ጴጥሮስ ወጣው በድፍረት ቃል እየጠቀሱ እነ እስጢፋኖስ ወጣው በድፍረት ቃል እየጠቀሱ ከብሉይ ኪዳን እየጠቀሱ እንደዚህ ተብሎ እንደተጻፈ እንደዚህ ተብሎ እንደተጻፈ የነኝ የህግና ሃይማኖት መሪዎች እስኪደነቁ ድረስ ይሄንን ዕውቀት ጌታ መጥቶት ብለው እስኪደነቁ ድረስ ማድረግ የቻሉት በግዜና በሰዓቱ ነው ስላነበባችሁት ብቻ ነሰሰርሊ ግብት ይላችኋል እኔ ብዬ አላስብም በተለይ ራእይና የመጨረሻው ዘመንን በተመለከተ የሚነገሩና የተጻፉ ሐሳቦችን በዚህ በሚቀጥለው እንት ላይ ስላይድ ላይ እንደምታዩት የዮሐንስ ራእይን ባህሪያቶችን የተወሰነ ልንገራችሁ ለዛሬ
ለመግቢያ እንዲሆነን የዮሐንስ ራእዮችን ባህሪዎችን ለማየት እንዲረዳን የመጽሐፍ ቅዱሳችሁ ላይ የዮሐንስ ራእይ ምዕራፍ 1 ከቁጥር 1 እስከ 3 እና ምዕራፍ 1 ቁጥር 19ን አነባዋለሁ። ምዕራፍ 1 ከ1 እስከ 3 ከዛ ደግሞ ምዕራፍ 1 19 ላይ ያለው እንደዚህ ይላል። በጌታ ስም አነባዋለሁ። ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠ ይህ ነው። ኢየሱስ መልአኩን ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበውና የትንቢቱን ቃል የሚፈሰሙት በውስጡ የተጻፈውንም የሚጠብቁ ብፁዓን ናቸው ብሎ ይናገራል። ቁጥር 19 እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ያለውን ጻፍ ብሎ ይላል። እግዚአብሔር ይመስገን። እዚህ ክፍል ላይ የዮሐንስ ራእይ እንግዲህ ስለመጨረሻው ዘመን سنነጋገር ስለ ዘመን ፍጻሜ سنነጋገር መጀመሪያ ምንነሳው ምን ማለት ነው? የመጨረሻው ዘመን ማለት በታይሚንጉ ነው ወይ? አሁን እግዚአብሔር አምላክ ሰዓት ሊሚትድ አይደለም ወይም ደግሞ ሰዓት የተፈጠረው ለኔና ለእናንተ ነው እንጂ ለእግዚአብሔር አይደለም። በእግዚአብሔር አቆጣጠር የመጨረሻው ዘመን سنል በእኛ ካሌንደር በእኛ አቆጣጠር ነው ወይስ ደግሞ ሌላ የመጨረሻው የሚባል አቆጣጠር አለ? እንዴት ነው እኛስ የመጨረሻው ዘመን ላይ ነን የምንለው? አሁን የመጨረሻው ዘመን ከገባ ቢያንስ 2020 አመት በአውሮፓው ነው ሆኗል። ዛሬ አሁን 2020 ላይ ስላለ ይሄ ሁሉ አመት የመጨረሻው ከሆነ እንግዲህ እድሜው እየረዘመ ነው የሚሄደው። ለምሳሌ አሁን let's say just ለምሳሌ የምድር እድሜ 5000 አመት ነው ብዬ ለምሳሌ ልስታችሁ። ይበልጣል ግን 5000 አመት ላርጋው ለምሳሌ እንዲጠቅመኝ። የምድር እድሜ 5000 ከሆነና ጌታ ኢየሱስ ክርስቶስ የመጣ ጊዜ የምድር እድሜ 2500 ላይ ነው የመጣው ብለን ብናስብ የመጨረሻው ዘመን ነው ካለን፣ ስለዚህ የ2500 ስታስቡት ልክ በፒሳ ወይም በሰዓቱ ሂሳብ ትንሽ አመታቶች ነው የሚቀረን። አሁን ያለነው 2020 አመት ላይ ከሆነ ኦልሞስት ላጠጋጋውና 2050 አመት ነው ብል የ2 5000 አመት ግማሽ ነው። ግማሹን ፒሳ የመጨረሻ ፒሳ ልትሉታችሁ ከቀኑ 6 ሰዓት የመጨረሻው ሰዓት ነው ልትሉታችሁ። ይሄ የዘመን አቆጣጠር አሁን ያለንበት ካሌንደር 2020 ወይም ደግሞ ጌታ ኢየሱስ ክርስቶስ መጥቶ አርጎ ከሄደ በኋላ ያለው 2020 አመት የመጨረሻ ዘመን ከሆነ ይሄ አቆጣጠር በሰዓት በጊዜ በካሌንደር ሳይሆን በሌላ መሆን ስላለበት ቶሎ የሚሆነው ነገር ይሄንን የመጨረሻውን ዘመን ማሰባችን ግድ ነው የሚሆነው። የዮሐንስ ራእዮች ባህሪዎችን ስናይ እዚህ ክፍል ላይ የሚናገረው ምንድነው የሚለው? መጽሐፍ ቅዱስ ምዕራፍ 1 ላይ ራእይ ምዕራፍ 1 ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባው ነገር ይሄ የመጀመሪያ ዋና ማወቅ ያለብን ነው ወገኖች። ስለመጨረሻው ዘመን سنነጋገር የመጨረሻው ዘመን ጉዳይ የቱንም ያህል የዓለም ክርስቲያኖች ተሰብስበው እንዳይሆን ቢጸልዩም ባይጸልዩም መሆኑ አይቀርም። የቱንም ያህል ኤቲስቶች የቱንም ያህል ያለም ጠበብቶች ለመከላከል ቢፈልጉም ባይፈልጉም መሆኑ አይቀርም። ግድ የሆነ ነገር ነው። ቶሎ ሊሆን የሚገባው ነገር የእንግሊዘኛውን ስታይት what must soon takes place ነው የሚለው። must መሆን ያለበት must ዋና ቃል ይፈልጉት። የግድ ይፈጸማል። የመጨረሻው ዘመን በስምምነት የምናደርገው በአለ ስምምነት የምናስተዋው ነገር አይደለም። የመጨረሻው ዘመን ፈለግንም አልፈለግንም መፈጸሙ አይቀርም ወገኖች። ሁለተኛ ደረጃ ላይ የመጨረሻው ዘመን ቶሎ ነው የሚሆነው። ቶሎ ነው የሚሆነው እግዚአብሔር ይመስገን። ራስ የተናገርከውን ቫሊዴት ያደረከው ነው። ምክንያቱም የመጨረሻው ዘመን 2020 አመት ቶሎ ካልሆነ እንዴት ቶሎ ነው ልትል ይችላል? ይሄን ሁሉ አመት አንቃቅቶን 2020 አመት ሙሉ አስጠብቆን እንዴት ቶሎ ይሆናል? ብዙ ጊዜ ይጠየቃልና ይሄን ሁሉ አመት ከጠበቅን የሆነ መጨረሻው ዘመን ላይ ስተት አለ ወይ? አንዳንዶች ከዛ የተነሳ ነው አይ መጨረሻው ዘመን የሚባል ስፔሲፊክ ነገር ላይኖር ይችላል ስለዚህ ሌላ ሐሳብ ይሆናል ብሎም እስከ ማሰብ ድረስ አንዳንድ ጽሑፎችን ታገኛላችሁ። እስራኤሎችን አስቧቸው ወገኖች። ባሪያ ሆነው በባዕድ ሀገር ሆነው ያልወደዱትን እየሰሩ መከራ ያያዩ ጡብ እየሰሩ 400 ፕላስ አመት ነው የኖሩት። 420 430 አመት ነው የኖሩት። ይሄን ሁሉ አመት 400 አመት ማለት 400 አመት ነው። በጣም ቁጥ ብዙ ቁጥር ነው። ይሄንን ሁሉ አመት በእግዚአብሔር ፊት ይጮሁ ነበር ከባርነት እግዚአብሔር እንዲያስለቀቃቸው። ይሄንን ሁሉ አመት እግዚአብሔር ቃል እየገባላቸው ነበር።
ከባርነት አወጣቸዋለሁ የተስፋ ቃል ነበራቸው ዮሴፍን አጽሙንም ያልቀበሩትም ከዛ የተነሳ ነው ሲወጡ ይዘውት ነው ይወጡት እንደ ተስፋ ቃሉ እግዚአብሔር ይጎበኘናል ያስበናል እንደገና ወደ ምድራችን ይመልሰናል የሚል 400 ዓመት ወገኖች ከ420 ዓመት በኋላ የመጣን እንግዳ ቶሎ መጣ እንዴት ትሉታላችሁ ይሄንን ሁሉ አመት መጥቶ እግዚአብሔር እንዴት ነው ቶሎ መጣ እግዚአብሔር ታደገን እግዚአብሔር ከጥፋት አዳነን እግዚአብሔር ነገሮቻችንን ነጻ አወጣን እልል እንዴት ያሰኛል ግን ነገር ወዲህ ነው እግዚአብሔር በግዚያው ሲመጣ እግዚአብሔር በርሱ አቆጣጥር ሲመጣ እስራኤሎች ዳቦ ለመጋገር ሊጥ አብኩተው ነበር ሊጡ ስኪቦካ ድረስ ይስቱ ፈርመንት ስኪሆን ድረስ ኮፍ ስኪል ድረስ አላስጠበቃቸው መጽሐፍ ሲናገር አስቸኮላቸው ነው የሚለው የነን ሁሉ አመት ያስጠበቀ እግዚአብሔር በራሱ ጊዜ በራሱ ሰዓት በቃ ሲል ጽዋ ሲሞላ ሲመጣ ማንንም አልከለከለውም እነሱንም ነው ያጣደፋቸው ሎጥ ሌላ ምሳሌያችን ነው ያንን ሁሉ ዘመን ኖሮ እግዚአብሔር ምድሪቱን ሊያጠፋት ባለ ጊዜ ሎጥንና አብሮት የነበሩትን መላእክቶቹ እጆቻቸውን ይዘው አስቸኮሏቸው ነው የሚለው እግዚአብሔር አምላክ በጥፋት ጊዜ ላይ ያሉትን በነኖ ዘመን ላይ ያንን የጥፋቱ ውሃ ለማምጣት ሁሉም ገብተው እስኪያልቁ ድረስ ጠብቋቸዋል ወገኖች እግዚአብሔር ማድረግ ሲኖርበት በጊዜና በሰዓቱ በራሱ ሰዓት ሲያደርግ ወገኔ አይቀደምም ትንፋሽ ለመውሰድ ትንፋሽ ለመሰብሰብ እንደገና ለማሰብ ጊዜ የለህም የመጨረሻው ዘመን ላይ የሆነ የሚመጣ ጥፋት አለ መጽሐፍ ቅዱስ እንደሚል ብለን سنነጋገር አይ የዛን ቀን ዘጋጃለሁኝ ሰዎች ወይ ነገሮቹን አይቼ ነገሩን ምናምኑን አይቼ ንስሐ ገባለሁኝ ግዜ ላይ ኖር ይችላል ወገኖቼ ትንፋሽ መሰብሰቢያ ግዜ የለም በጊዜና በሰዓቱ ቶሎ የሚለው ቃል አንጻራዊ ነው ለአንድ እዚህ ሀገር ለሚኖር ሰው ምዕራብ ሀገር ለሚኖር ሰው ሀገር ቤት ኢትዮጵያ ሄዶ በሳምንቱ ቢመጣ እንዴት ናችሁ ብሎ ቢመጣ ቶሎ መጣህ ነው የምትሉት በ10 ቀን ቢመጣ በ15 ቀን ቢመጣ ወይ ቶሎ ነው የመጣው በጣም ትንሽ ጊዜ ነው የቆየኸው ምንም ያህል ጊዜ አልበቃህም እንዴት አርጋ አብቃቃው ምኑን ሄድከው ባትሄድ ይሻላል አልሄድኩም በለና ምናምን ትሉታላችሁ 15 ቀን ቆይቶ ቢመጣ ወደ ሀገር ቤት ልትሄዱ ኤርፖርት ሄዳችሁ 10 ደቂቃ ብታረፍዱ በሩ ቢዘጋ ዘገያችሁ በጣም ነው የቆያችሁት ምንም ማድረግ አንችልም በጣም ይቅርታ ይሄን ነው የምትባሉት ነገ ተመለሱ ከነመቀጫው ነገ ትሄዳላችሁ በግዜኑ ነው የምትባሉት 10 ደቂቃ ነው ግን ያረፈዳችሁት አንድ ሯጭ ማራቶን የሚሮጥ ሯጭ በሚሮጥበት ሩጫ ላይ የአንድ ደቂቃ ልዩነት ቆይቶ ቢመጣ ድሮ አንደኛ ምናምን የሚወጣ በአንድ ደቂቃ ውስጥ ምናቃለው ምናልባት 40 50 ተከታትለው ገብተው እሱ 50 አንደኛ ቢመጣና ብታዩት በስማም ተኝቶ ነው የመጣው እንጂ ምኑን ሮጣ ወክ ነው እንዴ ያደረገው ምን ነካው ምንም እሱ ሰው ነው አትበሉኛ ወይ ኢትዮጵያዊ ነው አትበሉኛ ትላላችሁ ቶሎ የሚለው ቃል አንጻራዊ ቃል ነው ለኛ በተገለጠልንና በገባን በዚህ መሰረት ለኛ ቶሎ በሰዓትና በጊዜ የሚወሰን ነገር ነው ለኛም ለራሳችን መጽሐፍ ቅዱስ ግን ቶሎ ይሆን ዘንድ የሚገባውን ነገር ቶሎ ይሆን ዘንድ what must soon takes place የሚሆነውን ነገር የግድ የሚሆነውን ነገር ሲናገር ወገኖች በእግዚአብሔር አቆጣጥር ነው እግዚአብሔር የመጣ ቀን እግዚአብሔር ፊሽካ የነፋ ቀን ትንፋሽ ለመሰብሰቢያ ጊዜ አይኖራችሁም መስተካከል ያለብን ዋናው the beauty of ይሄ የመጨረሻው ዘመን መጨረሻው ዘመን ራእይን ማየታችን አንዱ ትልቁ አድቫንቴጁ ምንድነው ሰብሰም እንድንል ነገሮቻችንን እንድናስተካክል ከጌታ ጋራ በደንብ አድርገን የጽድቅን ኑሮ እንድንኖር በትጋት እንድናገለግል ያበረታታናል ያግዘናል እግዚአብሔር ይመስገን ስለዚህ ራእይ ላይ ያለ የመጨረሻው ዘመን እምንነጋገርባቸው ከዚህ በኋላ ባሉ ተከታታይ ሳምንታቶች ቶሎ የሚሆን ነው ቶሎ ማለት በእግዚአብሔር ቶሎ ነው እንጂ በእኔና በእናንተ ቶሎ አይደለም መፈጸሙ አይቀርም ባለፈው በዙም ላይ ለገባችሁ ይሄንን የቤት ስራ ሰጥቻችኋለሁ አሁንም just ጠቅሼው ልለፍ መግቢያ ላይ ጥሩ ነው መግባቱ በተለይ በሚዲያ ላይ ለምትከታተሉ በተለይ በሀገር ቤት ሆናችሁ በቀደሙ ዘመናቶች ስለ ወንጌል ምስክርነት ሲነገር ስለ ስብከት ሲነገር እንዲህ አይነት መልእክቶች ለምሳሌ ይመጣሉ ምንድነው
እንጸልይ ወንጌልን ለሁሉም እናዳርስ የጌታን መምጣት እናስቸኩለው ምክንያቱም ይሄ የመንግስት ወንጌል ጌታ ከመምጣቱ በፊት ለዓለም ሁሉ ይሰበካል ስለሚል ይሄ ወንጌል ሳይሰበክ ጌታ ስለማይመጣ እኛ በርትተን ወንጌልን ለዓለም ሁሉ እናዳርስ ጌታ ቶሎ ይመጣልንና ግልግል ያደርገናል አሁን ጥያቄ መጽሐፍ ቅዱስ ይላል እውነት ነው ይሄ የመንግስት ወንጌል ለዓለም መሰበክ አለበት ስለዚህ መስበክ አለባችሁ መስበክ አለብን ግን ጥያቄው እኛ ባስቸኮልንና በሰበክን ወይም ደግሞ እኛ በሰነፈንና ባልሰበክን መጠንና ሁኔታ የጌታን መምጣት የጌታን ታይሚንግ ማተር እናደርጋለን ወይ አፌክት እናበላሽዋለን ወይ አይ ስላልሰበኩ ትንሽ ልዘገይ ቆይስ 6 ወር ልጠብቃቸው 8 ወር ልጠብቃቸው ይላል ወይ ማን ነው በቁጥጥር ያለው አሁን ሪሜምበር ቀድም ያልኳችሁ መግቢያዬ ላይ ዋና ዋና ነገር አምስተኛው ነጥብ ይሄ ነው አሁን ያለችውን ዓለም እየተቆጣጠረ ያለ እኛንን ኮንትሮል ምናደርገው ነገሮችን ወይስ እግዚአብሔር ነው ኦኬ እግዚአብሔር ነው ካላችሁ በምን ኤክስቴንት እኛንን ያካልን በምን ኤክስቴንት ነው ወይስ ጥርት ያለ ብላክ ኤንድ ዋይት የሆነ መስመር የተሰመረለት አሁን ለኛ ትቶልን እሱ ሌላ ዩኒቨርስ ነው ያለው የሚያስብል ነው ያለው በዚህ ነገር ላይ ያለን አቋም ስለመጨረሻው ዘመን ምን እንነጋገረው ነው ወስናል ያልኳችሁ አንዱ ከዚህ የተነሳ ነው ከዚህ ተጨማሪ ምንድነው እዚህ ክፍል ላይ የሚናገረው ቁጥር 1 ላይ ቶሎ የሚሆን ነው መሆኑ አይቀርም እግዚአብሔር ይመስገን ሲሆን ደግሞ ይሄ አሁን ራእይ ላይ የተጻፈ መጽሐፍ የምንነጋገረው ወገኖች ለባሪያዎቹ እንዲያሳይ የተላከ መጽሐፍ ነው የራእይን መጽሐፍ የቱንም ያህል ሞክሩ በጌታ ላልሆነ ሰው ለማስረዳት ሞክሩ በርግጠኝነት አይገባውም ወይም በሌላ ነው የሚተረጉሙት ወይ ሀፍ በእግዚአብሔር መንፈስ ተመርቶ ይሄ እግዚአብሔር ሰው የጻፈው ለባሪያዎቹ ለቅዱሳኖቹ የሚገለጥ መጽሐፍ ነው እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ምን አላቸው ምዕራፍ 14 ላይ ጸለየላቸው ከዛ 15 16 17 ላይ ባሉት ስለሌለ አያውቁትም አንደርስታንድ አያደርጉትም ይሄ የራእይ መጽሐፍ ልክ በእግዚአብሔር ኃይል ተጻፈ ስለሆነ ለባሪያዎቹ የሚገለጥ ነው እናንተ ወገኖች ሞር ዲስከስ አድርጉት አብረን بنነጋገር ብሎ ይናገራል ምንድነው የሚለው እግዚአብሔር አብ ከላይ ያለው ቁጥር 1 ላይ እግዚአብሔር አብ ይሄንን ሶርሱ ኦን አድርጎት ነበር አውተሩ ዋናው ባለቤቱ እግዚአብሔር አብ ነው እግዚአብሔር አብ ይሄንን ሐሳብ ያዘውና ልጁ ኢየሱስ እያልኳችሁ መጽሐፍ ቅዱስ ካላችሁ ግን እኔ ይበቃኛል ለምትሉ እንደቃላችሁ ሆነላችሁ ይበቃ ስለዚህ በሶስት ምስክር የጸና መጽሐፍ ከአብ ቀጥታ የተላከ መጽሐፍ ይሄንን መጽሐፍ ደግሞ ምንድነው የሚለን ዘመኑ ቀርቧልና ቁጥር 3 ላይ ለሚያነቡት የትንቢቱን ቃል ለሚሰሙትና በውስጡ የተጻፈውን የሚፈጽሙት የሚጠብቁት ብፁዓን ናቸው ብሎ ይናገራል እግዚአብሔር ይመስገን በተለይ በዛን ዘመን ላይ ብዙ እንደኛ መጽሐፍ ቅዱስ የላቸውም ብዙ ኮፒ የላቸውም አንድ ጥቅል ነው ያለው ዮሐንስ ለመጀመሪያ ቤተክርስቲያን which is ለኤፌሶን ሰጠ እዛ ያለው መሪው የቤተክርስቲያኒቱ መሪ ይገልጥና ይቆምና በህዝቡ ፊት ያነባዋል ህዝቡም ቆሞ ይሰማል የሚያነብ አንድ ሰው አለ የሚሰሙ ደግሞ ብዙ ሰዎች ወይም ቅዱሳኖች አሉ ተሰብስበው እነሱ ሲሰሙና ከዛ ደግሞ ይተረጉሙታል ወይም ይተገብሩታል ፕራክቲካሊ ይተረጉሙታል የተባለውን ነገር ይታዘዛሉ ንስሐ መግባት ካለ ንስሐ ይገባሉ ንስሐ መግባት አልፈልግም ያሉ ደግሞ ማስጠንቀቂያውና ኮንሲኩዌንሱን ይቀበላሉ ስለዚህ ምን ይላል የሚያነብሰው እሱ ብፁ ነው የሚሰሙ እነሱ ብፁዓን ናቸው ደግሞ የሚያነብና የሚሰማ አይደለም ያለውን ማስጠንቀቂያ ሰምቶ የሚጠነቀቅ ያለውን ማበረታቻ ሰምቶ ለጽድቅ ኑሮ የሚበረታ የሚተገብረው መጽሐፍ ቅዱስ ላይ ራእይ መጽሐፍ ላይ 7 ብፁዕናዎች 7 ብለሲንግስ ተጽፏል the 7 blessings እነኚህ 7 ብለሲንግስ 7 ብፁዕናዎች ውስጥ አንዱና የመጀመሪያው ብፁዕና እዚህ ጋር ያለው ይሄ ብፁዕና ነው የሚያነቡ የሚሰሙ የሚተረጉሙ ብፁዎች ናቸው እግዚአብሔር ይመስገን ስለዚህ ዛሬ ላይ ይሄንን የራእይን መጽሐፍ እኔ ለእናንተ ለወንድሞቼና ለእህቶቼ ምንም እንኳን ቤቴ ወንበሬ ላይ ቁጭ ብዬ ባይ ቢሆንም በሚዲያ ቆሜ ቁጭ ብድግ ይያልኩኝ እንደሆነ ያሰባችሁ ስለሆነ እኔ የማነበው ብፁ ነኝ እናንተ የምትሰሙ ብፁዋኖች ናችሁ ካነበብኩት በኋላ ከሰማችሁ በኋላ ከተማማርን በኋላ የሚተረጉሙት ደግሞ የበለጡ ብፁዋኖች ናቸው እግዚአብሔር ይመስገን
የሚያነበው ለሚሰሙትና ለሚታዘዙት ብቻ የሆነ ብጽህና ያለበት መጽሐፍ ነው። ወንድሞች ለሆኑት ለነሱ ለባሪያዎቹ ለማሳየት የሆነ የተደበቀን ምስጢር ለባሪያዎቹ ለማመልከት የመጣ ነገር ነው። ለምን እንደው ለባሪያዎቹ ብቻ? why not ለሌሎች ዓለሞችስ? ወንጌል ለሁሉም መዳረስ የለበትም ወይ? ዓለማውያን ሰምተው መስማትና ጌታን መቀበል የለባቸውም ወይ? አንዳንዶች ምናልባት ታስባላችሁ አይ እንደውም ይሄን ሆረሩን ነገሩን ቢያውቁትና ቢሰሙት እንደውም ደንግጠው ጌታን ይቀበላሉ። አንዳንድ ጊዜ አሁን እንደዚህ አይነት አሁን ያለንበት አይነት የኮሮና አይነት ችግሮች እንደዚህ ሲመጡ ሰዎች ጌታን እንዲቀበሉ ይሆናል ስለሚፈሩ ጌታን ይቀበላሉ። ወገኔ ፈርቶ ጌታን የተቀበሉበት የሰው ልጅ ታሪክ ውስጥ ብዙ አታዩ። ራእይ ላይ መጨረሻ ላይም ስታዩ ልባቸውን ነው የሚያደነድኑት። ሰማይ ተደርምሶ የምድር ሲሶ አልቆ የውሃ ሲሶ አልቆ የንግድ ሲሶ አልቆ ትልቅ ሜስ ሆኖ መጨረሻ ላይ ስታዩ ምን ይላል? በምድር የነበሩትም እግዚአብሔርን ለመሳደብ አፋቸውን አላቀቁ እንጂ ንስሐ ይገቡ ዘንድ ፊታቸውን ወደ ጌታ አልመለሱም የሚል ቃል ታገኛላችሁ። ሰው መከራ ስለመጣበት ብቻ ጌታን አይቀበልም። በተለይ የዮሐንስ ራእይ የተጻፈበት ዘመን ላይ ለምንድን ነው ለባሪያዎቹ የተጻፈው ብትሉ በተለይ በዛን ዘመን መጀመሪያ ሴንቸሪ ላይ ዮሐንስ በነበረበት ጊዜ ላይ ያሉ ቅዱሳኖች ትልቅ ጥያቄ ነበራቸው። ትልቅ የሆነ ምጥ ነበራቸው። ትልቅ የሆነ እንቆቅልሽ ነበራቸው። ጳውሎስ ምን አለ ሮሜ ላይ ሲጽፍ በተለይ ሰላም የሆነ የሮም መንግስታቶች ሪላቲቭ የሆነ ሰላም የሰጧቸው ፒስ ያለበት ጊዜ ላይ ስለነበረ አንጻራዊ ሰላሞች ስለነበሩ ክርስቲያኖች ብዙ የማይጉላሉበት ጊዜ ላይ ስለነበረ ስለ መንግስታት ስለነኛ አይነት ነገስታት አጻጻፉ ቀና ነበረ። እንደውም ለነገስታት አንስራኤል ላይ ሰዎቹ የተነገረላቸው ሰዎች ትልቅ ጥያቄ ምንድነው ያዋለን። በዚህ በሚቀጥለው ስላይድ ላይ የራእይ መጽሐፍ መዋቅርና አስተዋጽኦ የሚለውን ሐሳብ የተወሰነ ሊንካና ወደ ማጠቃለያው ልሂድ። የዛሬውን የሚቀጥለውን ስላይድ ላይ የራእይ መጽሐፍ መዋቅርና አስተዋጽኦን ስናይ እዚህ ምዕራፍ 1 ቁጥር 19 ቅድም ያነበብኩት ቁጥር እንደዚህ ይላል፣ እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ ብሎ ይናገራል። የራእይ መጽሐፍ የተጻፈው አወቃቀሩ የተመሰረተው በዚህ ቁጥር ቤዝ ላይ ነው። የተወሰኑ መግቢያዎች የተወሰኑ ኢንትሮዳክሽኖችን እስከ ቁጥር 19 ነግረውና ለዚህ ሰው ምን ይላል? አንደኛ አሁን ያለውን ጊዜ ያየኸውን ያለፈውን ጊዜ ወደፊት የሚሆነውን ጊዜ ፕሬዘንት ያለውን ፓስት ያለውን ፊውቸር ያለውን ጻፍ አለኝ ብሎ ይናገራል። ስለዚህ መሰረታዊ የሆኑ በዛ ቀር ላይ ነው ያለው። እስከ ከዛ በኋላ ከምዕራፍ 4 በኋላ ያሉት አብዛኞቹ ክፍሎች ከነሱ ዘመን በኋላ ሊመጣ ስላለው ሁኔታ በራእይ የተነገረላችሁ ልለፍ። ምንድነው ምዕራፎቹ የተቀመጡት በጊዜ ቀደም ተከተል። ሁለተኛው ደግሞ አይደለም አንዳንድ ቦታ የሌለው እሳት የሚተፋ ውሃ የሚተፋ ምናምን ዩኔሚት የሌለ አይነት ያውሪ አይነት የለም የሚትርመሰመሱ የሆነ አንዳንድ ጊዜ የሆነ የሚሳቡ ነገሮች ዙ እስኪመስላችሁ ድረስ ያለበት ነገር በሙሉ እዛ ነው ያለ። ያራዊቶች ዙ ነው የሚመስለው ልዩ ፍጥረቶች ማአት ናቸው ያሉ። አንዳንድ ጊዜ በተለይ እኛ ከመጣንበት ኮሚኒቲ ጥንቆላ እንደዚህ አይነት ነገሮች እባብ ዘንዶ ብዙ ወዳጆች አይደለንም ኢትዮጵያውያኖች። ከዛ የተነሳ ብዙ ሰው ሲያነበው ራሱ ኩስትር ብሎ ነው የሚያነበው ራእይንና በኢየሱስ ስም እያለ ነው የሚያነበው። ባለፈው የሆነ ምሳሌ ነግሬያችኋለሁ። ሌላ ደግሞ ራእይን እንደዚህ እያነበበ እንዲዞር ዞር እያለ አየት አየት እያረጉ የሚያነብ ሰውም ሰምቻለሁኝ። ገጥሞኝ ነበር አገር ቤት ሆኜ በቃ አውሬው ምናምኑ ስትሉ የሆነ በሀረግ ላይ የሚመጣ በበር የሚገባ እንደዚህ እስኪመስል ድረስ ቅፍፍ እያለ የሚነበብ ነው የሚሆነው። ያልተጻፈ የመላእክ አይነት የለም። ያልተጻፈ የጦርነት አይነት የለም። ያልተጻፈ የመከራ አይነት የለም። ወገኖች በዚህ ሁሉ ውስጥ ግን ራእይ መጽሐፍ የተጻፈበት ዓላማ ጌታና ንጉስ የሆነውን ታርዶና ሞቶ ድል የነሳውን ኢየሱስ ክርስቶስን ለማግነን ነው። የራእይን መጽሐፍ ሰው አጥንቶ ኢየሱስ ትልቁ ከኢየሱስ ክርስቶስ ጋር የተጠበቀ ወዳጅነቱን ካልጨመረ በቀር ሚስ አድርጓል። የራእይ መጽሐፍ ዕውቀት የሚጨምርላችሁ የዕውቀት መጽሐፍ አይደለም። የራእይን መጽሐፍ አጥንታችሁ ሊትራሊ እውነት ዲስከሬጅ ላርጋችሁ በዛ ሞቲቭ ያላችሁ ወገኖች ካላችሁ የሚጨመርላችሁ ዕውቀት ውሃ የሚተፋው እነኚህ በሙሉ ትንሽ በግር የሚረገጡ ይሆናሉ። ሊትራሊ ደግሞ ረግጦ ነው የሚያጠፋቸው እግዚአብሔር ይመስገን።
ለዛ ነው የራእይ መጽሐፍ የኢየሱስ ክርስቶስ መጽሐፍ ነው። ኢየሱስን ሞር ማወቅ በመጨረሻው ሊሆኑ ያሉ ነገሮች ባሻገር ያለውን ነገር ስታዩ ለዚህ ይረዳል። በተለይ በመጀመሪያው ሴንቸሪ ያሉ ትልቁ ጥያቄያቸው ይሄ ኢየሱስ መከራ እንደዚህ ምናይለት ዲዘርቭ ያደርጋል ወይ ወርዝ ነው ወይ ዳዝ ኢት ወርዝ ኢት የሚል ጥያቄ ነበራቸው። አዎ ወርዝ ያደርጋል። ኢየሱስ ይሄ ነው ለሱ መከራ መቀበል ወርዝ ያደርጋል ዲዘርቭ ያደርጋል ኢየሱስ ያደረገላችሁ ነገር ስታዩ ዲዘርቭ ያደርጋል እያለ ነው የሚነግራቸው። በቃ መጽሐፉ በሙሉ ይሄንን ነው የሚያሳያችሁ። ስለዚህ ነው የዮሐንስ ራእይ መጽሐፍ የኢየሱስ ክርስቶስ መጽሐፍ ነው የሚለው ቀድሞ ማየት የኖረው። የማያቅም በእግዚአብሔር ጓዳ የሚደረግ ነገር አለ። ሸክላና ብረት የሆነ ሲመጣ ታያላችሁ። ከየት የመጣ ነው ስትሉ በሰማይ የሆነ ነገር ሆኗል፣ ግን የዛን ውጤት ጽፎልናል። ራእይ ላይ ስትመጡ ደግሞ በምድር የሆነ ነገር ይሆናል which is ዳንኤል ያያቸው ነገሮች ይሆናሉ። ለምንድን ነው የሆኑት ስትሉ በሰማይ ያለውን በእግዚአብሔር ጓዳ ያለውን ዳንኤል ያላየውን ምክንያቱን ይሄ እኮ እንዲህ ሆኖ በዚህ ምክንያት ነው በሚል አፕሮች ነው ዮሐንስ የጻፈው። ለዛ ነው በሰማይ ያሉ አንዳንድ ነገሮችን በምሳሌ ፊገራቲቭ በሆነ በእንደዚህ አይነት ሁኔታ ስለገለጣቸው ሙሉ ለሙሉ ለመተርጎም አቅም ያጥረናል። ምክንያቱም ሰማይ ምን እንደሚመስል ገና አላየነው። አሁን ሰማይ ሲባል የምናስበው ኮንሴፕታችን ያለን ሐሳብና አመለካከት አሁን ባለን የዳይመንሽን ምልከታ ነው። XYZ ብቻ ነው ያለን ዳይመንሽን። ከዛ የተለየ ዳይመንሽን ግን አለ። ያንን ዳይመንሽን ግን አሁን ልንረዳው ልንይዘው ኮምፕሬንድ ልናደርገው አንችልም። ይሄ ባይ ዘ ወይ ፍልስፍና አይደለም፣ መንፈሳዊነትም አይደለም፣ ሳይንስ ነው፣ ፊዚክስ ነው። በዚህ ጉዳይ ላይ የሚነጋገሩበት የሚያወሩት ነገር ነው። ዝርዝር ውስጥ አልገባም። ከዚህ ተጨማሪ በሰማይ ያሉት አንዳንድ ሂደቶች በእግዚአብሔር ዘንድ ሆነን የራእይ መጽሐፍ ላይ በዛ የተደረገውን ነገር ለኛ ለማስረዳት የሚችለውን ያህል የሞከረበት በጊዜው ለነበሩት ክርስቲያኖች ያብራራበትና ያስረዳበት መንገድ ነው። ስለዚህ በጥንቃቄ መጠናት ከሌሎች የመጽሐፍ ቅዱስ ክፍሎች ጋራ በማዛመድ መጠናት መታየት ያለበት መጽሐፍ ለብቻው ነጥላችሁ የምታጠኑት በሱ ብቻ ማስተር የምታደርጉበት እኔ አውቄዋለሁኝ ጨርሼዋለሁኝ ስለዚህ ራእይ እንደዚህ አንድና ሁለት ሶስት ነው ብላችሁ የምትፈቱት መጽሐፍ አይደለም። በሌላ በኩል ደግሞ የራእይ መጽሐፍ የግድ ከሌሎች መጽሐፎች ጋራ ማስማማት አለብን፣ ከሌሎች መጽሐፎች ጋራ ማሽ ማድረግ አለበት። አሁን እኔ በሚመስለኝ አይደለም አቋም ብላችሁ ይዛችሁ ራእዩስ ዳይቭ አድርጋችሁ በገባችሁበት ኮንሴፕት ጋራ መጣጣም መቻል አለበት፣ አብሮ መጠናት አለበት። በመጨረሻ የራእይ መጽሐፍ የሌሎች የመጽሐፍ ቅዱስ ክፍል ስለሆነ የግድ መጠናት አለበት። ህልም ተሰፈርቶ ሳይተኛ ይታደርም እንደሚባለው አይነት ገና በገና አይገባንም ብለን ገና በገና ልንሳሳት ነው ብለን ገና በገና ችግር ሊፈጠር ይችላል ብለን ዘክተን የምናስቀምጠው መጽሐፍ አይደለም። ዳንኤል ላይ ትንቢት ላይ መልአኩ ሲነግረው ለዳንኤል ምን ብሎታል? ይሄ የመጨረሻ ዘመን ላይ ያለ ነገር ነው። ይሄ ትንቢት ለአሁን አይደለም፣ ለሩቅ ዘመን ነው። ዝጋው ተብሎ መጽሐፉን ዘግቶታል፣ ትንቢቱን ዘግቶታል። አሁን ግን የሚዘጋበት ጊዜ አይደለም። በተለይ ራእይ፣ በተለይ አሁን ባለንበት ዘመን ተገልጦ ዘመን ልንመረምር ራሳችንን ሊመጣ ላለው ነገር ሌሎችንም ከጥፋት ልናድንበት የምንዘጋጅበት መጽሐፍ ነው። የራእይ መጽሐፍ ከዚህ በፊት የተጻፉትን ትንቢታዊ መልእክቶች ለማጠናከር ለማበረታታት እንደ ተጨማሪ መልእክት የተጻፈ መሆኑን ከዚህ ጋር አሁን ካልኩት ጋር አብሮ መታየት ያለበት ሁኔታ ነው። ይህንን ስዕል የሚቀጥለውን ላሳያችሁና ለዛሬ እዚህ ላይ እናብቃ። በተለይ ስለ መጨረሻው ዘመን ስንነጋገር ይህንን ዲቴል ጊዜ ወስደን ወደፊት እናየዋለን። ካልታያችሁ ካልገባችሁ ሞቲቬ እንዲታያችሁ እንዲገባችሁ ሳይሆን ዘች የሆነ ስዕል ነገር ለማሳየት ብቻ ስለሆነ ዝም በሉና ይሁት፣ ብዙ አልቆይበትም። ይሄ ስለ ሱባኤ ስንነጋገር በተለይ ዘመንን አቆጣጠር ወደፊት እናያለን ከዳንኤል መጽሐፍ ጋር እያያያዝን። ይሄ የዘመን አቆጣጠርን በተመለከተ ምንድን ነው መነሻው? አንደኛ። ሁለተኛ ደረጃ ደግሞ አሁን እነኚህ ሐሰተኛው ክርስቶስ እነኚህ አሁን እዚህ ላይ ያሉ ጥቃ ሐሳቦች ራእይ መጽሐፍ ላይ በትንቢተ በዮሐንስ ራእይ ላይ ያሉ የተጻፉ ሐሳቦች ናቸው። ሐሰተኛው ክርስቶስ ቃል ኪዳኑን የሚያፈርስ እንደዚህ የሚል ቃል ምን ማለት ነው? ሪሊ ማን ነው ይሄ ሐሰተኛው ክርስቶስስ? ሰይጣን በታላቅ ቁጣ ይወጣል ማለት ምን ማለት ነው? ቤተ ክርስቲያን ትነጠቃለች ማለት ሁለቱ ምስክሮች ለ1260 ቀናት ለ1260 ቀናት ወይም ለሶስት ዓመት ተኩል ያህል ነው የሚሆነው ቀኑ። እነኚህ የሚለቀቁት ምስክሮቹ እነማን ናቸው? ምን ማለት ነው?
144000 ሰዎች መታተማቸው ከዚህ ነገር 12000 ላቸዋልና እስራኤሎች ናቸው ቤተክርስቲያን ነች ሌላ ፍጥር ነው ምሳሌ ነው ምን ማለት ነው መታተም ማለት ይሄ የመለከቶች የዋንጫ ፍርዶች ምን ማለት ናቸው የጌታ መንፈስ ከምድር ላይ ይነሳል ሰይጣንን የሚያመልኩ ሰዎች የሚያመልኩበት ጊዜ ይመጣል ምን ማለት ነው ሊትራሊ እነኝን ሐሳቦች ከዚህ ጥቅስ ጋራ ከዚህ ስዕል ጋራ እያያያዝን እናያቸዋለን አንዳንድ ቦታዎች ላይ እንድትረዷቸው ክሊር እንዲሆን ስዕሎችን ሐሳቦችን አሳያችኋለሁ በዚህ መሰረት እንግዲህ እግዚአብሔር በረዳን መጠን የዮሐንስ ራእይንና ስለመጨረሻው ዘመን አንዳንድ ሁኔታዎችን እንመረምራለን አንዳንድ ሁኔታዎችን እናያለን እኔ አቡ ቀለምሲስን በጻፍኩበት 2018 ዓመተ ምህረት ላይ በዛ ነው ሪሊዝ የሆነው የመጀመሪያው እትም ሁለተኛው ባለፈው ዓመት ነው የወጣውና የመጀመሪያውን እትም ባወጣሁበት ጊዜ በጊዜው ዓለምን ያስጨነቀ በተለይ ፐብሊሽ ላደረግ 15 ቀን ወር ሲቀር አካባቢ ዓለምን አስጨንቆ የነበረ ነገር በተለይ ዝምራብ ሀገር ያላችሁ ሀገር ቤትም ዜና የምትከታተሉ የምታስተውሉት ይመስለኛል በዚህ በአሜሪካና በሰሜን ኮሪያ መካከል ባሉ መሪዎች መካከል የነበረው የእሰጥ አገባ ጡዘት ነበር በተለይ የሰሜን ኮሪያው ፕሬዝዳንት መሪው በቃ የሆነ ይሄ ዓለምን የሚያጠፋ አይነ ቦምባ ላይ ላፈነዳው ነው እያለ ሰው ለሰዎች ለያጅ ለገላጋ ያስቸገረበት ጊዜ ነበር የተወሰኑ ሰዎች ሽምግልና ከዚህ ከአሜሪካ ሄደው አልቻሉም ከዛ በኋላ አንዴ አውሮፓ ሀገር ይገናኛሉ አንዴ አውሮፓ መሪዎች ይሄዳሉ አንዴ ሌሎች ሀገሮች ይሄዳሉና እዝጎ የሚባልበት የሚለመንበት ጊዜ ነበርና what if በቃ ሊያፈነዳ ነው ሃዋይ which is የአሜሪካ border ነው እዛ የሚደርስ ተወንጫፊ የሆኑነኛ አጥፊ ቦምቦች አሉት ባዮሎጂካል የሆኑ ዌፐኖች ጃፓንን ሊያጠፋት ነው እና የሆነ ነገር አርጓል አሻግሮ አስወነጨፈ እንደዚህ ቢያደርግ ምንድነው የሚፈጠረው ጭንቅ የነበረበት ጊዜ ነበር ሞር ፖለቲካዊ ጡዘት ብቻ ስለነበረው የጊዜው ሁኔታ ኢኮኖሚውን ስላልነካ ሌሎቻችንን አፌክት ስላላደረገ ምናልባት ኖቲስ አላደረግነው ይሆናል አሁን ባለንበት ሁኔታ ደግሞ ይሄ ኮሮና ቫይረስ የመጣበት ጊዜ ላይ ዓለምን በሙሉ ባንዴ ሎክድ ዳውን ያደረገበት ጊዜ ላይ ምን ማለት ነው የመጨረሻው ዘመን የሚባለው ነገር ዘና ብለን የሆነ ምናፈሰው ነገር ነው ወይ ዝም ብለን የምንተወው ነገር ነው ወይ ይሄ ነገር የሆነ ስፒሪቹዋል ኢምፕሊኬሽን ይኖረው ይሆን ወይ ዘመን መርማሪ የሆነ ሰው እነኚህን ላይ ግድ ይላልና አንዳንድ ከጊዜው ጋራ ከሁኔታ ጋራ የሚሆኑ ነገሮችን እናጠናለን እሱን እናደርጋለን በመጨረሻ ይሄንን ተናግሬ ልጨርስ ቅድም መናገር ያለብኝ ግን አሁን መግቢያዬ ላይ ማለት ስላልለብኝ ለጥያቄ ጊዜ ሰጣለሁኝ በፌስቡክ ላይም ያላችሁ ምን ያህል እንደሚያስኬድ አላይም ዙም እየተከታተላችሁ ያላችሁም የተወሰኑ እንሞክረዋለን ሳክስ ኤክስፐሪመንት ነው ያለው የተወሰኑ ሰዎች ገብተው እያየሁኝ ነው ያለሁት በዙምም ለጥያቄዎች ለወደፊት ጊዜ እንሰጣለን እግዚአብሔር ፈቅዶ መድረክ ላይ ስንወጣ እዚህ ሰሜን አሜሪካ ያላችሁ ወደ ዲሲ ኤሪያ ቀጥታ ከቸርች ነው የምንካፈለው ሌላ ኤላካ ዓለም ያላችሁ በፌስቡክ እና በዩቲዩብ ላይቭ መከታተል ጥያቄዎችን መከታተል ትችላላችሁ እሱን እናደርጋለን ጥያቄዎችን ስጠይቁ ወገኖች ከዚህ ፊት አንድ ቦታ ላይ ራእይን መጽሐፍ ሳስጠና የሚጠየቁ ጥያቄዎች በጊዜው የሚሆኑ ሂደቶችን ይያያል ይሄ ሰውዬ 666 ነው ወይ ይሄን ነገር እንዴት ታየዋለህ እንደዚህና እንደዚህ የሚባሉትን ጥያቄዎች እኔ ሊትራሊ አንደኛ አላቃቸውም ሪሊ አላቃቸውም አንዳንዴ ከማይረባ ጉልበት በሕግ አምላክ ይሻላል ጥሩ ተረት ይመስለኛልና እንደዚህ እንደዚህ ሊሆን ይችላል ወይ ነውም አይደለምም ከመል አላቅም ብዬ በድፍኑ አልፋቸዋለሁ ያኔ ሳስጠና ምን ነበር አሁን የተሾሙት የካቶሊኩ ጳጳስ አሁን ያሉት ጳጳስ ዋናው ሰው ሲሾሙ የነበረበት ታይም ነበር ይሄንን ራይን ሳስተምርና ያሁኑ ጳጳስ ደግሞ የሆነ ትንግርት ነገር አለ የሆነ ካቶሊክ የሆነ መነኩሴ የተናገረው አለ እንደዚህ የሚባሉ ሰው ይመጣሉ ከዚህ ቦታ ነው የሚነሱት እሳቸው የተሾሙ ጊዜ ያለም መጨረሻ ይሆናል ተብሎ ኢቭን አንዳንድ ኢቫንጀሊካል ቸርቾች የጸሎት ርዕስ ተሰጥቶ ሲጸለይ ሰምቻለሁ በደንብ ሲጸለይ አንድ ሁለት የሰምቻለሁ ያለም መጨረሻ ነው ይሄው እንደ ትንቢቱ ጳጳሱ መጡ እንደዚህ ነገር ወገኖች ጉግል ሁሉን እንደሚያቃቃለው ግን የጉግልን ጥያቄዎች እዚህ ጋር ልንመልሳቸው አንችልም ጉግልን ለራሱ ተተነው አሁን የምንመልሰው ባይብልን ነው የቻልነውን ያህል መጽሐፍ ቅዱስን ከሌሎቹ ይሄንንም አጣጥመን ከቻለን እግዚአብሔር ይመስገን ይሄንንም አጣጥመን ከሄድን ትልቅ ስራ ነው በነይታ እንኳንስ የጉግልን እዚህ ጋር አምጥተን ልናደርግ ይቅርና
ስለዚህ አንዳንድ የምታመጣቸው ጥያቄዎች ከምንማረው ጋራ ሶሊድ የሆነ ግራውንድ ያላቸው መጽሐፍ ቅዱሳዊ ኮንሴፕት እንጂ እዚህ ኢንተርኔት ላይ እንደዚህ ያነበብኩኝ ኢንተርኔት ላይ እንደዚህ ያየው ጉግል እንደዚህ አለ በሚለው ሐሳብ ላይ አይሁን እሱን አበረታታችኋለሁኝ እግዚአብሔርን እናመሰግናለን ለዛሬ ያለኝን እዚህ ጋር ጨርሳለሁኝ በሚቀጥለው ሳምንት ቀጥታ በተለይ የብሉይ ኪዳንን መግነሻ አድርገን በብሉይ ኪዳን ያሉ ሰዎች ብሉይ ኪዳን ስለመጨረሻው ዘመን ያቃሉ ወይ ነው ወይስ ይሄ አሁን ላለን አዲስ ኪዳን ላይ የመጣ አዲስ ሐሳብ ነው የሚለውን እሱን እንጀምራለን ከሱ ጀምረን እንቀጥላለን ጌታና መሰግናለሁኝ በFacebook ላይ የምታዩ ወገኖች ካላችሁ በተለይ ወይም ደግሞ እዚህ Zoom ላይ ያላችሁ ጥያቄ ላለ ሰው ላንድ ለሁለት እድልስ እንሞክረው እንዴት እንደሚሄድ ከዛ በኋላ ያስተካከለን ለመሄድም ከስተታችን ለመማርም ይሆነናል እግዚአብሔር ይመስገን መልእክቱን እዚህ ላይ ላቁምና ጥያቄዎች ካለ ለጥያቄ እድሉን ልስጣችሁ በተለይ Facebook ላይ አስተያየት የተጻፈ ካለ እንዴት እንደማገኘው አላወኩኝም አሁን ሚራዱኝ ሰዎች በተለይ አጠገብ ያሉት ልሞክር Zoom ላይ ጥያቄ ያለው ሰው አለ በZoom የገባችሁት ማካከል Zoom ላይ ጥያቄ ያለው ሰው አለ ማኔ በኩል ጥያቄ የለኝም ዶክተር እሺ ጌታ ይባርካችሁ የዙሞች ስለዚህ Facebook ላይ ያለውንም እንግዲህ በሂደት በላይቭ በሚሆንበት ጊዜ እንዴት አድርገን እንደምናስተላልፈው እናየዋለን ኢንፋክት ለመግቢያ ስለሆነ ያልኩት ብዙ የሚጠየቅ ጥያቄ የዛሬው ላይ አይኖርም ግን ለሚቀጥለው የተወሰነ ያህል ሴ ለአንድ ሰዓት ለ50 ደቂቃ ያህል አብረን እንነጋገርና እንማማርና ከዛ የተወሰኑ ጥያቄና መልሶችን እናደርጋለን እግዚአብሔር አምላክ ይባርካችሁ ይሄ በጣም ኤክሳይትድ የሆንኩበት እድል ነው ለኔ ለምን ብትሉ እናንተ ሁለተኛውን ብጽህና ስትከፋፈሉ እኔ የመጀመሪያውን ብጽህና ሙሉውን ፓኬጁን ነው ማገኘው ምክንያቱም የሚያነቡ የሚሰሙና የሚተገብሩ ስለሚል ስለዚህ የመጀመሪያው ላይ ሙሉ የሆነ 50% ሼር አድርጌ የሚተገብሩ የሚለው ላይም ደግሞ እንደገና ሼር አረጋችኋለሁና ብለሲንጉ ለራሴ ነው እሱን ለማለት ነው በረከቱ ለኔ ነው አብረን ነው የምንማማረው ያሉትን ነገሮች እንነጋገራለን እናንተም የሚቀረውን የሚሰሙ ላይ ያለውን በረከት ብለሲንግ ቆጥቡና ተጠቀሙ አታባክኑ እግዚአብሔር ይመስገን ጌታ አምላክ ይባርካችሁ ለዛሬ እዚ ላይ እናበቃለን አጭር ጸሎት እንጸልይና እንጨርሳለን የምትመጣ ደግሞ ቃልህ ታማኝ ሆነ እንደተናገርክ የምታደርግ እግዚአብሔር በኢየሱስ ስም ስለሰጠን ስለዚህ ድል እናመሰግናለን ስለረዳህን ስላገስከን ክብር ሁሉ ለአንተ ይሁን እግዚአብሔር አምላክና አባት በነገር ሁሉ ከፍ ከፍ አንተን እናደርጋለን ይሄ ቃልህ እውነት ነው የታመነ ነው ደግሞ ለሚሰሙት